የምዕራብያኑ መንግስታት አሁን የደስታ ጮቤ መርገጣቸው ይታያል እነርሱ በሩሲያ መንግስትና በሩሲያው የውግል ወታደራዊ ተቋም የዋግነር ኩባንያ መካከል ትልቅ ክፍተት ተፈጥረዋል ሲሉ አዋጅ መስቀላቸው የተሰማው አሜሪካ በበኩሏ በሩሲያ መንግስትና በዋግነር ኩባንያ መሪው የቭጌኒ ፕሪጎዚን መካከል ያለውን የስልጣን ሽኩቻ በቅርበት እንደምትከታተለው አስታውቃለች ይህንኑ ርዕሰ ጉዳይ በአለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል ከትንታኔ ዘገባው

የተቀበለ አሜሪካ የአሜሪካ መንግስት በኒኩሌር ጦር መሳሪያ ጉዳይ ከቻይና ከፈረንሳይ ከሩሲያና ከእንግሊዝ ጋር ተገናኝተው ለመምከርና ቢያንስ የስትራቴጂክ የኒኩሌር ጦር መሳሪያ ስጋቶችን ለመቀነስ ማቀዱን አስታውቋል የዋይት ውስ ብሔራዊ የጸጥታ ምክር ቤት ቃል አቀባይ ጆን ኪርቢ በሰጡት ማብራሪያ አሜሪካ አቀደችው የቀጣዩ ውይይት የጥልቅ ምክክር መጀመሪያ እንደሆነ ምና ያስታወቁት የአሜሪካ የውጭ ጉዳይ ሚኒስቴር ባወጣው ዝርዝር መግለጫው ደግመው ዋሽንግተን የዚያን የባለ ኒኩሌር ጦር መሳሪያዎቹ ሀገራት ጉባኤ በካይሮ ለማስተናገድ የታቀደ ሲሆን በቀጣዊው አመት ከሰኔ 13 እስከ 14 እንደሚሆን ነው የገለጠው። በዚያ የቀጣው አመት ስብሰባ ላይ የሚገኙት ደግሞ ከእነዚያ የኒክሌር ጦር መሳሪያ ባለቤቶቹ ሀገራት የውጭ ጉዳይ ሚኒስትሮችና የመከላከያ ሚኒስትሮች እንደሚገኙ ነው የተገለጠው እነዚያ አምስቱ ሀገራት በሌላ መጠሪያቸው አምስቱ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል ሀገራት መሆናቸውን ልብ ይሏል አሜሪካ አሁን እንዳቀደችውና እንዳስታወቀችው ኒያ የኒክሌር ባለቤቶቹ ሀገራት ጭራና ቀንዳቸው ተያይዞ የሚሰባሰቡላትና በቀናነትም በመተማመንም የሚመክሩ ከሆነ ደግሞ የኒኩለር ጦር መሳሪያቸውን ከመጠቀም ሊታቀቡና ወዲያም ለመቀነስም ማቅጣጫ እንደሚያማትሩም ነው የሚጠበቀው ሲል የኤዥያ ዋን ዘገባ በሰፊው ያትታል እኛ ምዕራባያኑ ባንድ ፊት ስለ ኒኩለር ጦር መሳሪያና ስለ ዓለም ሰላም ያሰቡ በመምሰል በከባድ ባላንጣነት የሚያዋቸው ሩሲያና ቻይናን በዚህ መልኩ ስለመጋበዛቸው መጋበዛቸው ለድፍን ዓለም ሲያስታውቁ በሩሲያና ዩክሬን መካከል የሚካሄደውን ጦር ጦርነት ግላፍ ታምተግ እንዲላ አይፈልጉም እንዴትና ለምን ቢሉ ደግሞ ካዝና የሚሰብር የጦር መሳሪያ ሽያጭ ትርፍ ያጋብሱበታልና ነው ሰሞኑን ምዕራባያኑ ያሰሉት ቀመራቸውና ቁመራቸው ሰልቶላቸው በሩሲያ መንግስትና በሩሲያዊ የግሎ ወታደራዊ ተቋም የዋግነር ኩባንያ መሪዎች መካከል ከባድ የተባለ ልዩነትና መካረር ተፈጥሮላቸዋል ያንን ተከትሎም የእንግሊዝ መንግሥት ጮቤ መርገጡን የተሰማው የእንግሊዝ መንግሥት ባወጣው መግለጫው አሁን የሩሲያ መንግስት የኮሶና የአሲድ ብጥብጥ ተሸክሞ ቆሟል ነው ያለው አይጠጣው ገዳይ አይግተው የሚጋተው ርቆታል እናም ለህልውናው ስጋት ተደንቅሮበታል ነው ያለው እንደ እንግሊዝ መንግስት ማብራሪያ ታዲያ የዋግነር ኃይሎች የሞስኮን ከተማ ለመቆጣጠርና የፒዩትንን ኃይሎች እንደ ሲቦ በአንድ ጊዜ ለማንደድ የማይከብዳቸው ናቸው ሲል ገልጧል ይህ እንግሊዝ መንግስት በመግለጫው የዋግነር ኃይሎች በሩሲያ የሮስቶቮንዶን ከተማ ምግባታቸውን ደርሰንበታልም ነው ያለው በተለይም ደግሞ የዋግነር ኃይሎች ከዩክሬን ምሽጋቸው እየተነሱ የሩሲያ ሩሲያን ኃይሎች ለማጥቃት ሲተሙ የተመለከቱት የሩሲያ ጦር ኃይል ከፍተኛ አዛዦች አንጀታቸው መቁረጡን የእንግሊዝ መንግስት ባለስልጣናት አስታውቀዋል ብሪታንያ የመከላከያ ሚኒስትር ሹማምንት በበኩላቸው እንደገለጡት በጣም በርካታ የሩሲያ ወታደሮች የጦር መሳሪያዎቻቸውን አፈሙስ ቁልቁል ዘቅዝቀው ወደ ዋግነር ኃይሎች ተቀላቅለዋል ያሉት ምርኮ መሆኑ ነው በኢትዮጵያውያን ለወትሮም ከፈረሳቸው ጋርያቸው ይቀድማል የሚባልላቸው የምዕራባኑ መንግስታት በወሬ ሀገር የመፍታት ዘመቻቸውን ለኩሰውታል ሲል የአይ ኒውስ ዘገባ በዝርዝር ያትታል ሚንት በወጣው ሰበር መረጃው ደግሞ የዋግነር ኩባንያ መስራቹና መሪው የፍጌኒ ፕሪጎዚን የሩሲያውን ከፍተኛ የጦር አዛዦች ለመገልበጥና ከዚያም አልፎ ነፍሳቸውን ለመስጠት የተሰናዱ 5000 ጠንካራ ና ተወርዋሪ ኃይሎች እንዳላቸውም ነው ያስታወቁት ፕሪጎዚን በቪዲዮ በተላከ መልእክታቸውም እኛ ሁላችንም ለሩሲያ ህዝብ ስንል ለመሞት ተዘጋጅተናል ሲሉ አስታውቀዋል የሩሲያውን የግል ወታደራዊ ተቋሚ ዋግነር መስራችና መሪ የፍጌኒ ፕሪጎዚንን እንደዚህ ለበቀላት ነሳስቶ ሁለንተናቸውን ያሸፈተው ደግሞ የሩሲያ ከፍተኛ የጦር መሪዎች በጦር ኃይላቸው ላይ የወሰደው ከባድ እርምጃና ጭፍጨፋ መሆኑ ነው የሚነገረው የሩሲያው ፕሬዚደንት ቪላዲሚር ቪላዲሚሮቪች ፒውቲን በበኩላቸው የዋግነርን ኃይሎች አማጽያን ሲሉ በይፋ መፈረጃቸውና መጥራታቸው ነው የተገለጠው ፒውቲን ቅዳሜ አመሻሽ ላይ በሰጡት መግለጫቸው የዋግነርን ኃይሎች ብርቱ ቅጣታቸውና የእጃቸውን ሁሉ ያገኛሉ ሲሉ ነው የዛቱት ዋግነር መስራችና መሪው የፍገኒ ፕሪጎዚን ደግሞ ፒውቲንን ይሄ ሲሉ ወርፈዋቸዋል ይሄ የሩሲያው የግል ወታደራዊ ተቋም የዋግነር ኃይሎች ቁልፏን የሩሲያዋን የሮስቶቮንዶን ከተማ መያዛቸውን ተከትሎ የሩሲያው ፕሬዚደንት ቪላዲሚር ቪላዲሚሮቪች ፒዮቲን በሰጡት ማብራሪያ የዋግነር ኃይሎች የሩሲያውያኑ ንጹሐንና ወታደራዊ አካላት ጉዞ በስተደቡ በኩሎ ያለውን ሁሉ አስተጓጉለዋል ነው ያሉት ፒዮቲን በዚያ ማብራሪያቸውም ሀገራቸው አጅጉን አደገኛ ወደሆነ ጦርነት ውስጥ መግባቷን ገልጠዋል እንደ ፕሬዚደንቱ ጥልቅ ማብራሪያ ታዲያ ለሩሲያ የህልውና ስጋት ከሚንጊዜውን በላይ ተጋርጦ ተደርጎባታልና ሀገሬ የመጨረሻዋን ውሳኔዋን ትቆርጣለይ ሲሉም ተደምጠዋል ፑቲን ፕሪጎዚንን በሀገር ክህደት ወንጀልም ነው የፈረጇቸው የሩሲያው ፕሬዚደንት በዝርዝር መግለጫቸው ከዚያ ከፕሪጎዚን አመፃና ክህደት በስተጀርባ ያሉትን ሀገራት እነርሱን አርገን ወዮላቸው ሲሉም ነው የዛቱት ፕሪጎዚን በበኩላቸው የጦር ኃይላቸው ከጥፍሩ እስከ ከጸጉሩ መታጠቁንና ከፊቱ የሚገጥመውን ማንኛውንም ኃይል ድባቅ መጥቶ እንደሚያልፍ በማስጠንቀቂያ አስታውቀዋል ፕሪጎዚን በማጠቃለያቸውም የጦር ኃይላቸው ድረስ እንደሚገፋ በልበ ሙሉነት ገልጠዋል የዚያን የፕሪጎዚንን መለወጥ የተገነዘቡት ፒውቲን ምዕራባያኑ ባወጁብን የወሬ ጦርነት አጋሮቻችን ሳይቀሩ ስናምናቸው ከድተውናል ይሄ ሁሉ መቅበዝበዝ ግን በሰላም ወይም ባንድና በተወሰኑ ሰዎች የህይወት መስዋዕትነት የሚጠቃለል አይደለም መለዋን አለም ጠቅልሎ ከእሳት የሚከት እንጂ ሲሉን ያስጠነቀቁት ይህ ሩሲያ ከፍተኛ የጦር አዛዦች በበኩላቸው የዋግነር ኃይሎች አዛዦቻቸውንና አለቆቻቸውን እግር ከወርች ሰንገው አስረው ያቀርቡ ሁላቸው ዘንድ ትእዛዝ መስጠታቸው የተሰማው ይህ ሩሲያው የግሎ ወታደራዊ ተቋም ዋግነር መስራችና መሪው የቭጌኒ ፕሪጎዚን ወደ ደቡባዊቷ የሩሲያ ከተማ ሲገቡ ምን ያህል ወታደሮች እንዳሰለፉ የታወቀ ነገር የለም ይህች አለም ነገሮች ሁሉ በቅጽበት የሚለዋወጡባት ናት ትናንት በተሰማ ዜና ደግሞ የሩሲያው የግሎ ወታደራዊ ተቋም ይህ ዋግነር መስራችና መሪው የቭጌኒ ፕሪጎዚን ከሩሲያ ምድር ፈቀቅ ብለው በስምምነት ወደ ቤላሩስ ምድር እንዲዛወሩ ከመግባባት ላይ ተደርሷል ነው የተባለው ፕሪጎዚን ለወትሮ ያለውም ቢሆን አነሳሳቸው በሩሲያ ከፍተኛ የጦር መሪዎች ላይ እንጂ የወታደራዊ አላያም የመፈንቅ ለመንግስት መንግስት ሴራ እንደሌላቸውም ይገለጣል ከክሬምሊን የወጣው የትናንት መረጃም ቢሆን የሚያረጋግጠው ይህንኑ ነው የዋግነር ኩባንያ መሪው ኬቭጌኒ ፕሪጎዚን ላለፉት አመታት ዓመታት የሩሲያው ፕሬዚደንት ቪላዲሚር ቪላዲሚሮቪች ፒዩቲን የቅርብና የልቦዳጅ እንደነበሩ ይታወቃል ነው ያለው ፕሪጎዚን ሰሞኑን ምሬት አስገንፍሏቸው በሩሲያ ወታደራዊ መሪዎች ላይ ነቅሎ ለመጣል በማሴር ያቀዱትን እንዳይተገብሩት የቤላሩሱ ፕሬዚደንት አሌክሳንደር ሉካሸንኮ ጣልቃ ገብተው ከከፋ አደጋ ፑቲንንም ሩሲያንም ለጊዜው መታደጋቸውን የተዘገበው የፕሪጎዚን በሩሲያ ላይ መልሶ አፈሙዝ ማዞር ብዙ ትርጉም ተሰጥቶታል በዋናነትም የዩክሬን ጦርነት ከመራዘሙ ጋር ሲያያዝ ጦርነቱ ቶሎ እንዳይጠናቀቅ የሩሲያ ከፍተኛ ወታደራዊ ባለስልጣናት ልግምና ዳተኛነት ወዲያም የአመራር ጥበብ ማነስ አለ የሚል ነው ፕሪጎዚን በአመፃቸው ከቀጠሉ ደግሞ ለምዕራብያኑ በሩቁ ሲያስቡትና ግራ ለተጋቡበት የፑቲን ስርወመንግስት ወይም አገዛ ማዝ ባጭሩ አንጋጥ ሆኖ ያበቃል ማለት ነው ወዲህ ደግሞ የዋግነር ቅጥረኛ ኃይሎች ከሱዳን እስከ የማእከላዊ አፍሪካ ሪፐብሊክና እስከ ምዕራብ አፍሪካ ሳል ቀጠና ድረስ ተንሰራፍተዋል ነው የሚባለው እናም አሁን ባለው መልኩ በሩሲያና በዋግነር መካከል መቃቃሩ ከከፋ በዚያ ሁሉ ልክ የሰረኙት የዋግነር ኃይሎች ምን ሊሆኑ የት ሊደርሱ የሚለው ጉዳይ ማእከላዊ ነጥብ ሆኗል ይህ ክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ በሰጡት ማብራሪያ ከፕሪጎዚን ጋር በተደረሰው ስምምነት መሰረት ሰውየው ወደ ቤላሩሲ ይሸኛሉ በርሳቸው ክስ ሲሉት ነገር ወይም ይታሰር ይገደል ብሎ ነገር የለባቸው ምን ያሉት ምንም ቢሆን ለሀገራቸው ውለታ ሰርተዋልና ነው እንደ አንዳንድ የአፍሪካ መሪዎች ቢሆን ደግሞ የፕሪጎዚን መጨረሻ መገመት አይከብድም ነበር የክሬምሊን ፈቀላጥ ያክለውም እኛ የዋግነር ኃይሎችም ቢሆኑ ለሩሲያ ውለታ አይዋሉ ናቸውና ምንም አይነት የበቀል አርጩም ያርፍባቸውም ያሉት ፔስኮቭ ለጋዜጠኞቹ በሰጡት የማጠቃለያ ንግግራቸውም ከዚህ በላይ ምንም ልነግራቸው አልችልም ያ ቀን ግን በጣም አሳዛኝ አጋጣሚ ነው ሲሉ ራሳቸውን ነቅንቀዋል የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ ካደራደሩና ሁሉም ነገር መልክ መልክ ከያዘ በኋላ ፕሪጎዚን በቴሌግራም መልእክታቸው የጦር ኃይላቸው ሁሉንም ትቶ ተጨማሪ የሩሲያውያንን ደም ከማፍሰስ እንዲቆጠብና ወደ ኋላ እንዲመለስ ትእዛዝ መስጠታቸውን የተሰማው ፕሪጎዚን የያዟትን የሮስቶቮንዶን ከተማም ከቅዳሜ አመሻሽ ጀምሮ መልቀቃቸውን የተሰማው ሩሲያ በዩክሬን ወደ ጦርነት ስትገባ የዋግነር ኃይሎች በተለይም በዶንባስ ግዛት ከፍተኛ ምስዋዕትነት መክፈላቸውና ዴልማስ መዝገባ ሰላማቸው አይዘነጋም ይህ ዋግነር መስራችና መሪው የቭጌኒ ፕሪጎዚን በዚያ ወታደራዊ ግልበጣ ትልማቸው ፒዮቲንን አላለሟቸውም ነው የሚባለው ፕሪጎዚን አንጀታቸውን ትክን ያደረጓቸውን የሩሲያን ቀንደኛና ቀልደኛ የጦር አዛዦች ለመበታተን ነበር ቅዳቸው በተለይም ደግሞ የመከላከያ ሚኒስትሩ ሰርጌይ ሾይጉ ይህ ዋግነርን ኃይሎች ጨርሶ ለማጥፋት እቅድ ያለው ሰው ነው በሚል ፕሪጎዚን በተደጋጋሚ መክሰሳቸው ይታወሳል በአንድ ወቅት እንደውም ፕሪጎዚን የሩሲያን ወታደራዊ አዛዦች ልጆቻቸውንና ቤተሰቦቻቸውን ከልክ ባለፈ ቅንጦት ያንፈላስሷቸዋል እንጂ ስለ ሩሲያ ህዝብ የሚያውቁት ነገር የለም ሲሉ ሰፊ ማብራሪያና የዘለፋ ቃላት መሰንዘራቸውም ይታወቃል ሌሎች የወታደራዊ ተንታኞች ደግሞ የለም የቭጌኒ ፕሪጎዚን በዩክሬን ጦርነት እድል እያስመዘገቡና ፑቲንን በደስታ እያስፈነጠዙ የመከላከያ ሚኒስትርነቱን ቦታ የመያዝ ብርቱ መሻት አላቸው በሚል ሲታሙ እንደነበረም አይዘነጋም ይህ ዋግነሩ መስራችና መሪ የቭጌኒ ፕሪጎዚን እኛ የሩሲያ የጦር መሪዎችና የጦር አዛዦች ተብዮቹ ቸው ጀነራል መኮንኖች በብዙ አስር ሺህ ለሚቆጠሩ ሩሲያን ወታደሮች እልቂት ሆን ብለው እየሰሩ ናቸውና መጀመሪያ አፈሙዜን ወደ እነርሱ አድርጌ እነርሱን ከነቀልሁ በኋላ ፊቴን ወደ ዩክሬን አዞራለሁ ሲሉ ነው የተነሱት እንጂ በፒዩርቴን መንግስት ላይ የግልበጣ አሊያም የመፈንቅል ሴራ እንደሌላቸው ተገልጧል ፕሪጎዚን ይህንኑ ሀሳባቸውን በቴሌግራም ባጋሩት መልእክታቸው ወደ ሞስኮው የምንገሰግሰው ለመፈንቅለ መንግስት ሴራ ሳይሆን ፍትህን ለማረጋገጥ ነው ሲሉም አስምረውበታል በጣም ብዙ የወታደራዊ ተንታኞች በሰሞኑ የዋግነር መሪዎች የተሞከረው ነውጥና የለውጥ አዝማሚያ የሀገሪቱን ፕሬዚደንት ቪላዲሚር ቭላዲሚሮቪች ፒዩቲንን የመጨረሻ መጀመሪያ አመላካች ነው በሚል ይስማሙበታል እንደ ተንታኞቹ መልከታ አሁኑ የሩሲያ ክስተት ሩሲያ በዩክሬን የገባችበትን ጦርነት የሚሆን የፒዩቲንን አገዛዝ ዘመን የማብቂያውን ጊዜ የሚያረጋግጥ ነው ሲሉ መንዝረውታል የፕሪጎዚን ቀንደኛ ባላንጣዎች ሁለቱ ከፍተኛ የሩሲያ ጦር አዛዦች ሲሆኑ አንደኛው የመከላከያ ሚኒስትሩ ሰርጌይ ሾይጉ ሲሆኑ ሁለተኛው ደግሞ የሩሲያ ጦር ኃይል ከፍተኛ አዛዦች አቃቤው ጀነራል ቫሌሪ ጌራሲሞቭ ናቸው አሁን በፕሪጎዚንና በፒውቲን መካከል በተደረሰው ስምምነት በሩሲያ ወታደራዊ መሪዎች ለውጥ እንደሚኖር የሚጠበቃል ነው የሚባለው በፕሪጎዚንና በፒውቲን መካከል የተደረሰው ስምምነት ለሩሲያ ጠላቶች እሳት ያስረገጠና እሳት ያስዋጥ ሆኖባቸዋል ይሁንና ግን ፒውቲን የስልጣናቸው ብቻም ሳይሆን የህልውናቸው ማክተሚያ ድግሱ ገበታው ተዘርግቷል አላያም በኢትዮጵያውያኑ ጉድጓዳቸው እየተማሰ ልጣቸው የተራሰ ይሉትን ሆኗል ይሏቸዋል ብዞቹ ከዚህ ቀደም በአውሮፓያኑ አጣጠር 991 በቀድሞው የሶቪየቱ መሪ ሚካኤል ጎርባቼቭ ላይ የዚህ ተመሳሳይ መፈንቅ ለመንግስት ተሞክሮ ለጥቂት መትረፋቸው ሲነገር ወዲያው የስልጣናቸው ማብቂያ የመጨረሻው ፊሽካ መነፋቱን የሚያስታውሱትን ብዙዎች ናቸው አሁንም ይላሉ ተንታኞቹ አሁንም ታዲያ ፔውቲን በፕሪጎዚል ላይ የመጨረሻውን እርምጃቸውን የማይወስዱባቸው ከሆነ በስልጣናቸውም በራሳቸውም ላይ የከፍ አደጋ መጋበዛቸውን ነው የሚሏቸው የሩሲያውን ፕሬዚደንት ዘንድ በፍርሃትና በጭንቀት የሚዋቸው ምዕራባያኑ መንግስታት የዚያ መሰሉን ሁከትና የመፈንቅለ መንግስትና የግድያ ሙከራ የመጀመሪያው ባይ ከሽፍና ተደጋጋሚም እንዲደረግ ስለትና ተማጽኗቸው አይቆም የሚሏቸዋል ይህ በእንዲህ እንዳለ በሩሲያ ቤት የተፈጠረውን ውጥረት አስመልክቶ የእንግሊዙ ጠቅላይ ሚኒስትር ሬሺ ሱናክ አሜሪካ ከጀርመንና ከፈረንሳይ መሪዎች ጋር መምከራቸው ተሰምቷል ጉዳዩ መብላቷን አላወቀች እጇን ታጠበችን ሆኖ እንደ ቅዥት ሲያራዣቸው የነበረው የፒዮቲን ሰቆቃ ማብቃት መልሶ በራስ ላይ እባብ መጠምጠምን ሆኖባቸዋል ሱናክ ሱናክ የሆነው ሁሉ መቀዝቀዙን ሲያዩ አፋቸውን እያበሱ በሩሲያ ውስጥ የሚታኮሱት ሁሉም ኃይሎች ለንጹሐን ከላላ ያደርጉ ዘንድ መክረዋል ይህ ቀበሮ ባህታዊ ይሉትን መሆኑ ነው ሱናክ በመጪዎቹ ቀናት በሩሲያ የሚሆነውን እያዩ ከአጋር አባሮቻቸው ጋር በአይነ ቁራኛ እንደሚከታተሉትም ነው የገለጡት ይህ ሩሲያው ፕሬዚደንት ቪላዲሚር ቪላዲሚሮቪች ፔውቲን ገና ለገና የዚህ መሰል ሙከራ በወታደራዊ መሪዎቻቸው ላይ ተሞከረ በሚል ይህ መንግስታት ገና ጆች ግራ ቀኝ መርገጣቸው ለዓለም ትዝብ ትዳርጓቸዋል ትንታኔ ዘገባውን ስናዘጋጅ በቢነት ዘሲድኒ ሞርኒንግ ሃራልድን ሳውስ ቻይና ሞርኒንግ ፖስትን ዋሽንግተን ፖስትን ኢንዲፔንደንትን ኒውዮርክ ፖስትን ዘተለግራፍን ሮውተርስን ሲኤንኤንና ዴይሊ ሞኒተርን ተጠቅመናል